ሰላም ሰላም ዲናቹ ውድ የዩቲዩብ ስኩል ቤተሰቦች ውድ የዩቲዩብ ስኩል ዩቲዩብ ቻናል ቤተሰቦች እንዴት ናችሁ ደህና ናችሁ ወይ እንዴው ቤተሰብ ያሉናችሁ ሰዎች ቻናሌን ሰብስክራይብ በማድረግ ቤተሰብ እንድትሆኑ ጥሪ አቀርባለሁ እንዴት ናችሁ ዛሬ ይዤላችሁ የቀረብኩት እንግዲህ ባዮሎጂ የሆነም ግሬድ 12 ባዮሎጂ ሌክቸር 5 ይሆናል አብረን እንከታተል እስቲ ኦኬ ስለዚህ በባለፈው ሌክቸር አባውት ባክቴሪያል ሴል አይተን ነው ያቆምነው በዛሬው ሌክቸር ደግሞ ዘ ኢኮሎጂ ኤንድ ዘ ዩዝስ ኦፍ ባክቴሪያ እናያለን ኦኬ ዘ ኢኮሎጂ ኤንድ ዘ ዩዝስ ኦፍ ባክቴሪያ ባክቴሪያ አር ፋውንድ ኤቭሪዌር ዘር ኢዝ ስታዲስ ኢምፖርታንት ቢኮዝ ዘ ካን ኪዝ ዲዚዝ ዘ አር ዩዝድ ኢን ኢንዱስትሪ earth cycles nutrients and ecosystems bacteria are found in everywhere ብለናል there is exception bacteria are found in everywhere except very cold area okay ለምሳሌ ባክቴሪያዎቹ በጣም ቀዝቃዛ በሆነ በፍሪጅ ውስጥ ልናገኛቸው አንችልም so they are found in everywhere except very cold area for example fridge was then አይተናል ፍሪጅ ውስጥ ባክቴሪያዎቹ ማግኘት አንችልም ለምን በጣም ቅዝቃዜ ወይንም በጣም ኮልድ ከመሆኑ የተነሳ ባክቴሪያዎቹ ይሞታሉ ማለት ነው ከቅዝቃዜው ብዛት ሶ ዘይሪ ስታዲስ ኦልሶ አት ኢምፖርታንት እሺ ለምን ኢምፖርታንት ነው ለምን አስፈልጋ ነው የነሱን ጥናት እነሱን ማጥናት ለምን አስፈልጋ አስፈልጋግነቱ በምንድን ነው they can kiss this በሽታን ምን ያደርጋሉ በሽታን ያስከትላሉ are used in industry industry ላይ እንጠቀማለን ይጠቅሙናል okay ecosystem ውስጥ ደግሞ ኒውትሮንቶችን ምን ያደርጋሉ recycle ያደርጋሉ ስለዚህ ሶሪ ባክቴሪያዎቹ ጉዳትም አላቸው ጥቅምም አላቸው ሶ ባክቴሪያዎቹ ለርዋት ቦዝ ዩዚፉል ኤንድ ዋት ዩዚፉል ኤንድ ናን ዩዚፉል ለምሳሌ ዲዚዝን ኬስ በማድረግ ጎጂ ናቸው ሃርምፉል ናቸው ማለት ነው በኢንዱስትሪ ላይ ደግሞ ስለምጠቅሙ ዩዝፉል ናቸው ማለት ነው በዚህ ኒውትሮንቶቹን በኢኮሲስተም ደግሞ ሪሳይክል በማድረግ ምን ያደርጋሉ ዩዝፉል ናቸው ስለዚህ በኢኮሲስተም የባክቴሪያዎች ሚና ምን ይመስላል so role in disease role in disease ለማለት መጀመሪያ ማለት ያለብን ምንድነው germ theory ነው germ theory states that an infectious or communicable disease are caused by microorganisms infectious ወይንም communicable diseases ምን አይነት diseases ናቸው germ theory ምኑን ነው state ያደረገው ምኑን define ያደረገው በምን ላይ ተመርኩዞ ነው በኢንፌክሽስ ዲዚዝ ላይ ተመርኩዞ ነው ጀርም ቲዮሪ ስቴት ያደረገው ኢንፌክሽስ ማለት ደግሞ ተላላፊ የሆኑ በሽታዎች ናቸው ሶ ተላላፊ የሆኑ በሽታዎች በማይክሮ ኦርጋኒዝም የሚመጡ ናቸው ብሎ ነው ጀርም ቲዮሪ ስቴት ያደረገው ስለዚህ ዳት ኦርጋኒዝም ነው ማለት ፓቶጂንስ ናቸው ፓቶጂን አር ኦርጋኒዝም ዳት ኬዝ ዲዚዝ አራውን ሰኩልት ጀርምስ ጀርም ወይም ፓቶጂን ዳትስ ዋት ወርድ ዲፍረንስ ነው እንጂ ሚኒንጋቸው ወይንም ሪዛልታቸው ተመሳሳይ ነው ፓቶጂን ኦር ዋት ጀርምስ ማይክሮ ኦርጋኒዝም ናቸው ማለት ነው ኦኬ ሉዊስ ፓስቸር አለ ጆሴፍ ሊስተር አለ እና ሮበርት ኮች ኢንቮልቭ ኢን ዘ ዴቨሎፕመንት ኦፍ ዋት ጀርም ቲዮሪ ልብ በሉ ለትጠየቁት ይችላልላችሁ በኢንትራንስ ኤግዛም
In which of the following scientists do have contribution in the development of germ theory? የሚል ጥያቄ ሊወጣላችሁ ይችላል። ስለዚህ ጀርም ቲዮሪ ዴቨሎፕመንት ላይ ኮንትሪቢሽን ወይም አስተዋጽኦ ያላቸው ሳይንቲስቶች እነማን ናቸው? አንደኛ ሉዊስ ፓስቸር፣ ሁለተኛ ጆሴፍ ሊስተር እና ሶስተኛ ማን ነው? ሮበርት ኮች ነው። እነዚህ ሳይንቲስቶች ጀርም ቲዮሪ ላይ ወይም በጀርም ቲዮሪ ዴቨሎፕመንት ላይ ምን አላቸው? አስተዋጽኦ ወይንም ኮንትሪቢሽን አላቸው ማለት ነው። ፓስቸር ሾድ ዛት ማይክሮብስ ኢን ኤር ኬት ዋይን ቱ ጎ ሳር። ኦኬ፣ ይህን ኤክስፐሪመንት ፓስቸር ሚድ በ19ኛው ሴንቸሪ በ19ኛው መቶ ክፍለ ዘመን ሚድ ላይ ነው ይህን ኤክስፐሪመንትን ሾ ያደረገው ማለት ነው። ሾድ ዛት ሂዋት ሂ ሾድ ዛት ምን አድርጓል? ኤክስፐሪመንት በመስራት አሳይቷቸዋል ማለት ነው። ሶ ሶሪ፣ ይሄኛው በፓስቸር የተሰራው በ19ኛው መቶ ክፍለ ዘመን ሚድ ነው የተሰራው ማለት ነው። ሊስተር ደግሞ ምንድነው ሾድ ያደረገው? ዛት ካርቦሊክ አሲድ ወይም ፔኖል አክዳስ ዲስኢንፌክታንት። ስለዚህ ፔኖል ወይንም ካርበሊክ አሲድ እንደ ዲስኢንፌክታንት አክት እንዳደረገ ደግሞ ምን አድርጓል? ሊስተር ሾድ አድርጓል ማለት ነው። መች? በ1860 ስለዚህ ኮች አይደንቲፋይ ኬዝ ኦፍ ቲቪ እንደ ኮሌራ በ1880 ስለዚህ ሊስተር ፓስቸር ሊስተር ኮች ምንድን ነው ያደረጉት? ዴቨሎፕመንት ኦፍ ጀርም ቲዮሪ ላይ የራሳቸውን አስተውጾ አስቀምጧል ማለት ነው እያንዳንዳቸው። እሺ ኮችስ ፖስቱሌት ኮችስ ምንድን ነው ያደረገው? ኬዝ ኦፍ ቲቪ እና ኮሌራን ምን አድርጓል? አይደንቲፋይድ አድርጓል። የቲዩበርክሎሲስ እና የኮሌራን ምክንያት መምጫቸውን ከየት እንደሚመጡ በምን እንደሚመጡ ምን አድርጓል? አይደንቲፋይድ አድርጓል። ማ ኮች ሮበርት ኮች ማለት ነው። ስለዚህ ኮች አይደንቲፋይ ቲቪ ኬዝ እና ኮሌራ የኮሌራ የቲቪ ኬዝ አይደንቲፋይድ ካደረገ በኋላ ምን አድርጓል? ፖስቱሌቶቹን አስቀምጧል። የራሳቸውን ወደ አራት የሚሆኑ ፖስቱሌቶቹን አስቀምጧል ማለት ምንም አስቀምጧቸው። እሺ ማለት the micro organism must always be present when the disease is present በሽታ እስካለ ድረስ ማይክሮ ኦርጋኒዝሙ ፓቶጂኑ ወይንም ጀርሙ አለ። ኤልዌይስ ሁልጊዜም በሽታ እስካለ ድረስ ያን በሽታን ኬዝ ያደረገው ወይንም ለዘኛው ለበሽታው ምክንያት የሆነ ምን አለ? ማይክሮ ኦርጋኒዝም አለ። ኤንድ ሹድ ናት ቢ ፕሬዘንት ኢፍ ዘ ዲዚዝ ኢዝ ናት ፕሬዘንት። ስለዚህ ዲዚዝ ኢዝ ናት ፕሬዘንት ከሆነ ማይክሮ ኦርጋኒዝም ኢዝ ናት ፕሬዘንት። ዲዚዝ ኢዝ ፕሬዘንት ከሆነ ኤልዌይስ ሪኮርድ ገዝ ኦልዌይስ ዲዚዝ ኢዝ ፕሬዘንት ከሆነ ማይክሮ ኦርጋኒዝም ኢዝ ዋት ኤልዌይስ ፕሬዘንት በት ሹድ ናት ፐርዘንት ኢፍ ዲዚዝ ኢዝ ናት ፐርዘንት ግን በሽታ እስከሌለ ድረስ ደግሞ ማይክሮ ኦርጋኒዝም የለም ነው ያለው በፖስቹሌት ዋን ወይም ኤ ላይ ባለው ላይ ማለት ነው። ሶ ቢ ላይ ምንድን ነው ያስቀመጠው? በማይክሮ ኦርጋኒዝም ካን ቢ አይሶሌትድ ፍሮም ዋት አን ኢምፓክት ፐርሰን እንደ ዜን ግራውንድ ኢን ካልቸር። ስለዚህ ማይክሮኦርጋኒዝምን ከኢምፓክት ፐርሰን ምን ማድረግ እንችላለን? አይሶሌት ማድረግ እንችላለን። አይሶሌት ካደረግን በኋላ እንዴት ነው በካልቸር ልናሳድገው እንችላለን ነው።
ሲ ላይ ምንድን ነው ያስቀመጠው? ሲ ላይ ምንድን ነው ያስቀመጠው? ኢንትሮዲውሲንግ ሰች ካልቸርድ ማይክሮ ኦርጋኒዝምስ ኢንቱ ሄልዚ ሆስት ሹድ ሪዛልት ኢን ዘ ዲዚዝ ዴቨሎፒንግ። ስለዚህ ቢ ላይ ምንድን ነው ያለው? ከአንድ ኢምፓክት ፐርሰን ማይክሮ ኦርጋኒዝም ነጥለን በካልቸር ማሳደግ እንችላለን ብሏል። ሲለ ደግሞ ያሳደግነውን ካልቸርድ ማይክሮ ኦርጋኒዝም በሌላ ደግሞ ሄልዚ ሆስት ወይም በሌላ ሄልዚ ኢንዲቪዥዋል ወይም ሄልዚ ፐርሰን ላይ እንትን ብናደርገው ዲዚዝን ምን ማድረግ ይችላል? ዴቨሎፕ ማድረግ ይችላል ነው ያለው። ሲለ ዲ ላይ ኢት ሹድ ዘን ቢ ፖሲብል ቱ አይሶሌት ዘ ማይክሮ ኦርጋኒዝም ፍሮም ዚስ ኒውሊ ዲዚዝድ ሆስት እንደገለው ይካልቻል። ስለዚህ በጤም በሲ ላይ እንዳየነው በጤናማው ላይ ማይክሮ ኦርጋኒዝም በሌላ ቦታ ካልቸር አድርገን ጤናማው ላይ ስንከተው ጤናማውን በሽተኛ ሊያደርገው ይችላል ያ ማይክሮ ኦርጋኒዝም። ዲ ላይ ደግሞ ኒውሊ ኢምፓክት ከሆነው ሆስት ከእንደገና ደግሞ ማይክሮ ኦርጋኒዝም ነጥለን አሁንም በካልቸር ልናሳድገው እንችላለን ነው። The first postulate establishes link between the microorganism and disease ነው ፐረስት። ሌሎች ግን እርስ በርስ እንትን አላቸው ሪሌሽንሽን አላቸው ማለት። The following three postulates prove that metabolism of what specific living organism ስለዚህ following three postulate ማለትም ቢ ሲ እና ዲዎች ፕሩቭ ምን ያደርጋሉ? ሜታቦሊዝም ኦፍ ስፔሲፊክ ሊቪንግ ማይክሮኦርጋኒዝም ምን የሚያደርጉ ናቸው? በጣም የሚረብሹ ግን ከዛ ፕሩቭ የሆኑ ወይም ትራንስፈር ቱ ሄልዚ ሆስት ኬዝ ዲዚዝ። ኦኬ ሶሪ ሃው ማይክሮኦርጋኒዝም ኬዝ ዲዚዝ ማይክሮኦርጋኒዝሞቹ ዲዚዝ እንዴት ወይም በሽታን እንዴት ሊያስከትሉ ይችላሉ ነው። መጀመሪያ ለማን አለ? ቫይረስ አለ። ቫይረስ ኢንኮርፖሬት ዘር ጄኔቲክ ማቴሪያል ኢንቱ ሆስት ሴልስ ዲኤንኤ። ስለዚህ ቫይረሶቹን ከዚህ በፊት ባየነው ሌክቸርም ስለ ቫይረስ በደንብ ነው ያወራ ነው። ቫይረሶቹ የራሳቸውን ጄኔቲክ ማቴሪያል በሆስት ሴል ዲኤንኤ ውስጥ ኢንሰርት በማድረግ ወይም ኢንኮርፖሬት በመሆን የሆስት ሴል ሜታቦሊዝም ምን ያደርጋሉ? ይረብሻሉ፣ ወይም ዲስራፕት ሴልስ ሜታቦሊዝም ዘይዋት በዲስራፕት ሴልስ ሜታቦሊዝም ኢት ኢስ ዲፊካልት ቱ ትሪት ቫይራል ዲዚዝ ባይ አንቲባዮቲክስ። ስለዚህ በክትባት እነዚህን ቫይራል ዲዚዞችን ትሪት ለማድረግ በጣም ከባድ ናቸው። ለምሳሌ ኤዲስ ኤች አይ ቪ ቫይረስን ማየት እንችላለን። ሶ ኤችአይቪ ስማት ቫይረስ ነው። ሶ ኢት ኢዝ ዲፊካልት ቱ ትሪት ነው። እስከ ዛሬ አንቲባዮቲክ አልተገኘለትም። ስለዚህ ቫይራል ዲዚዞች ወይም ቫይራል ዲዚዞች ትሪት ለማድረግ በጣም በአንቲባዮቲክ ትሪት ለማድረግ በጣም ምንድን ናቸው ዲፊካልት ናቸው። ኤግዛምፕል መውሰድ ወይም መጥቀስ እንችላለን። ኢንፍሉዌንዛ አለ፣ ኮማን ኮልድ አለ፣ ሚዝልስ አለ፣ ኤዲስ አለ። ኦሰርቫት ዲዚዝ ኬዝድ ባይ ዋት ቫይረስ ናቸው። ሁለተኛ ባክቴሪያ አለ። ባክቴሪያዎቹ ደግሞ ቶክሲንን ይለቃሉ። ቶክሲን ምን ያደርጋሉ? ይለቃሉ እና እነሱ የለቀቁት ቶክሲኑ ደግሞ ምን ያደርጋል? ፊዚካል ዳሜጅ ወይም ፊዚካል ጉዳት ያመጣል ማለት ነው። ሶ ዘይ አር ትሪት ባይ ዋት አንቲባዮቲክስ ባክቴሪያ ዲዚዞቹ እንደ ቫይረስ በጣም ትሪት ለማድረግ ዲፊካልት አይደሉም። ዘር ትሪት ባይ ዋት አንቲባዮቲክስ እና ኤግዛምፕል ኒሞኒያን መውሰድ እንችላለን። ቲቢ አለ፣ ኮሌራ አለ እና ኤክስተራ። ሶ ሶላ ቦትዋት ባክቴሪያ እንደ ባክቴሪያ ዲዚዝ መሰረት ባነሷት ፕሮቶዞዋ አለ። ፕሮቶዞዋ
እንዴት ይሆናል? ፕሮቶዞዋ መልቲፕላይ ኤንድ ግሮው ኢን ቲሹስ። ስለዚህ ትሹ ላይ ሆኖ ራሱን ያደርጋል፣ መልቲፕላይ ያደርጋል። መልቲፕላይ እያደረገ ደግሞ ምን ይሆናል? ግሮው ይሆናል። በጣም በቃ ትሹን ሙሉን የመያዝ አቅሙ ከፍ ይላል ማለት ነው። መልቲፕላይ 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 እየሆነ ሲሄድ ትሹን በጣም እንትን ማድረግ ይችላል ማለት ነው። እና ኮንሱም ቲሹስ ቲሹዎቹን ምን ያደርጋል? ይጠቀማል። እንደ ኬዝ ወት ፊዚካል ዳሜጅ ፊዚካል ዳሜጅን ያስከትላል ወይም ያመጣል። ኦልሶ ፕሮቶዞ አር ትሪት ባይ አንቲ ፕሮቶዞንስ ባክቴሪያ አር ትሪት ባይ አንቲባዮቲክስ በት ፕሮቶዞ አር ትሪት ባይ ዋት አንቲ ፕሮቶዞንስ ኤግዛምፕል አሜባስ አለ፣ ጃርዲያስ አለ፣ ማላሪያ አለ፣ ስሊፒንግ ሲክነስ አለ። ኢትስ ኦል አር ዋት አባውት ፕሮቶዞዋ። ዘ ፕሮቶዞዋ ኢዝ ዋት ፋንጊ ግሮው ኢን ኦር ኦን ኦርጋኒዝምስ። ፋንጊዎችን ከዚህ በፊት በባለፈው ሌክቸሮች ወይም በባለፈው በአንድ ሌክቸር ላይ አይተን ነው ያለፍ ነው። ስለዚህ ፋንጊዎቹ ምን ይሆናሉ? ግሮው ኢን ወይም አን ኦርጋኒዝም እንደ ግባት ኬዝ ፊዚካል ዳሜጅ ዘር ሃይፍ የሰክሬት ኢንዛይምስ ዘ ቶክሲንስ ዘ ዳይጀስት እንደ ኦር ኬዝ ዋት አለርጂ ፎር ኤግዛምፕል ፋርመርስ ላንግ ኦር አለርጂን ላንግ ማለት ነው። አትሌቲስ ኖስትሬሻል ኤቲሲ ኦልዞ ዘ ካን ቢ ትሪት ባይ ዋት አንቲፋንጋልስ ኢት ኢዝ ዲፊካልት ቱ ክሊር ደም። ሶ ትራንስሚሽን ኦፍ ፓቶጂንስ በቀጣይ ሌክቸር እናያለን። ስለተከታተላችሁ እጅግ በጣም አድርጌ አመሰግናችኋለሁ። ለቻናሌን ወይም ፔጅን ሳብስክራይብ ያላረጋችሁ ሰዎች ሳብስክራይብ እንድታደርጉ በአክብሮት አሳስባችኋለሁ። ባይ ባይ።